تمر لجي تمر لجي وأجن زمان اللي نحبت اللي نمكجي ما شيء سيات مرتبي تزتاو تشين سنة نسا بتمرتبي توست يا سلفنا شو قد تمني وشيء مرة صعد له بتريد مو كتمرتبي تبقى عوشكار يلا جك جك إني فورمش ناس تكاكلش على بشم سأجرهن على تقرتكم عارف ده متعال أسق بوي الناس كبامي ملوت يا بزوج تشين تزتاوش ناتشو بياس بالو زاري زوتر ناتنسا إيه يتمرتبي تبقى عوشين لياس عرفونه تنش رفت በጧት በዚህ ጧት እንዴት ነው የገኘነው ባክ እንደናችሁልን ሁሉ አማን ሁሉ ፒስ አለውላችሁ ዛሬ የት ነው የምንገኘው ትንሽ ረፍትልን ሰጥነ የተገኘነው በጧት ተማሪዎች ሳይነሱ ተገኝተና ቀበና በኮከበ ጽባ ሁለተኛ ደረጃ ትምህርት ቤት በጥበቃነት ማለት ዋው ዋው በጣም አሪፍ ነው ስለዚህ ፕሮግራሙን አብራችሁን ተከታተሉ ይመቻችሁ አብራችሁን ቆዩ سلام نو شيتنا يستلي سلام ناتو لين ناتو سلام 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 لين ناتو قادنا متاچو سلام ناتو ايو زي تمرتو يت ممر ناي ممر دلني اسمار بالالو زاري ان انت غار بتبقى اسرا لنسرا ني متا نو سلازي استي زاري منا صرفاچون سوتش استواوكننا زاري انسون بوتا تكتنيا نسرالن معناتو اشي زاري متصرفاچو يلتو ترنيوچ نزي اينيا اسرا ባልደረቦች ናቸው ሳፊ ነው ተተዋውቋቸው ሳፊ ነውና አበበ ይባላሉ አበይ ሰላም ነው አዎ ስለዚህ ዛሬ ከኢቢኤስ ቴሌቪዥን እናንተ ለማሳረፍ ነው የመጡ ስለመጡ ያመሰግን እዚህ አንጋፋ ትብርት ቤት መርጠው ስለመጡ እንዲያሳርፏቸው አስፈልጋዩን ትብብር እንድታደርጉላችሁ እሺ ስለዚህ በስራ ላይ ሆናችሁ ምን ምንድን ነው ማድረግ ያለብን እስኪ ለምሳሌ ተማሪዎች ሲመጡ ምን እናረጋለን በመጀመሪያኛ ስንገባ ዩኒፎርም የደንብ ልብስ ለብሳለን የደንብ ልብስ ከለበሰ በኋላ ይግጥም ለብቻት እናረጋለን ቻካር ግን ወደ ብር መሰል ተባለች ዩኒፎርም እና መታወቂያ በመጠየቅ ተማሪዎች አሟሉት እንዲገቡ ያላሟሉት ደግሞ ተቀርበ የሚመለከታቸው እንጂ ደግሞ እንዲያደርግና መከራገር ነው ተጣጣቸው እናደርጋለን ማለት ነው በጣም ጥሩ ዛሬ እናንተን ቦታ ተክተን እንሰራለን ማለት ነው የምትሄዱበት ቦታ ካለ ቤት ሰብ ጠያቄ ካለ ትችላላችሁ ማለት ሻይውና ማለት እንካለባችሁ ኦነት እሺ እንግዲህ መልካም ስራ ይሁንላችሁ አዎ አንታለና አብረና እሺ ምንም ችግር የለም ምክንያቱም እጅና ጓንቶ ነን እጅና ጓንቶ ነን እንሰራለን ተማሪ ሲያስቸግር ወደኛ ሪፈር ስለሚደረግ ከተታችሁ እኛ አስፈልጋዩን የዲሲፕሊን እርምጃ ስለምንወስድ ምንም ችግር የለም መልካም ስራ ይሁንላችሁ በጣም ጥሩ እሺ እሺ መልካም መልካም እሺ እንመጣለን ያው የሚያስቸግር ካለ እሺ ዩኒፎርማችን ዩኒፎርም እንቀይርና ወደ ሰፈር እንዴ ነው እንዴ ነው እንዴ ነው አረ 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 ተስማምቶልህ በለ አሪፍ ጥበቆች አሪፍ ጥበቆች አምሮባል በርበስጋ ፍረት መስገን እንዴት ነው ማድረግ ያለብነው ቤት ነው ተማሪ እንዳያመልጠን ጎልኪፐር ነው እንደዚህ ዘን አንተ በዛጋው ነው በዚጋው ነው በቃ ሆናል ደሞ ይው ብዙ መሳቅ ምናምን ያስፈልግ ኮስተር ማለት አለብን ሰላም ነው እንዴት ናችሁ መታወቂያ መታወቂያ ይታል መታወቂያ እሺ መታወቂያ መታወቂያ ያወጣችሁ መታወቂያ ሌላ ሰው ሲመጣ ይፈተሻል ይፈተሻል እንዴ ፈጠን ፈጠን ሰዓት እየሄደ ነው እየገባችሁ ደ እስኪ መታወቂያ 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 አዎ መታወቂያ የት ነው ፎቶ ነው የተነሳው እኔ እዚ እኮ አይ አንተ ነህ አይመስልም ብዬሽ እንዴ ነው አነሳሱ እስኪ መታወቂያ እየሰየት እስቲ ኮስተር አይ ራሱ ራሱ ነው ራሱ ራሱ ነው ገና አደራችሁ ልጆች መታወቂያ የለም ቺ እንዴት አለ መታወቂያ መታወቂያ ሳይኖር መግባት ኦ ላይብራሪ ኦ ላይብራሪ ነው አሉ አዎ ላይብራሪ ነው አሉ እሺ የት ነው ወንድሜ የት ነህ ስራ እሺ አንዴ ፍተሻ ስራ ቻንዲ ያ ጓደኛውን መታወቂያ ምናምን ይዞ ምን ይገባል እሺ ግቢ ግቢ
ረብርዱ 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 ምንድነው አንተ ጠገ ጠገ የምትለው ለፎርፍ ነው እ ሰላም አደረክ እሺ አርጎ ዩኒፎርም አርጎ እንዴት ነህ ይሄ ለዚህ የሚያስቸግር ካለ ሉሉ እሺ እሺ የሚያስቸግር ካለ አታይም ጆሮ እንዴ ቀጥ እንዴ እንዴ ሆነ ነገር ካየልኝ ያይና ለዩኒት ሊደር ነው የሚናገር እንዴ መታወቂያ ቼስ አዎ መታወቂያ ቼስን ታውቂዋለሽ ካስቸገርሽ አሁን መታወቂያ ለስኩ ለምን ለዩኒት ሊደር እናናግር ውሰደው ዩኒት ሊደር ጋር ውሰደው ውሰደው ይወሰድ ቼ ምን አይነት ቀልድ ነው እንደዚህ አይነት እኛ እዚህ ብርድ እየቀ መታወቂያ አውጣ መታወቂያ ምን አይነት አለበ እንዴ በል ሸሚዙን ትቆልፈዋለህ ቆልፈው ከዛ ሹራቡን ታረጋዋለህ መታወቂያ ታሳያለህ ከዛ ትገባለህ መታወቂያ ታሳያለህ ከዚህ ዩኒት ሊደሩ ጋር ትሄዳለህ አርግ ቶሎ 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 ቼ እስኪ ፍተሻ ፍተሻ አንዴ አንዴ ፍተሻ ፍተሻ እየፈተሽ አዎ እንደዚህ ነው ቼ ልጆች መጥቶ አሁን ግባ እንደሱ እንደሱ ያው ና ና ና ምንድን ነው ቶሎ በሩ ተማሪዎች አንተ እኮ የቆጠረ ሰዓት እየረፈደ ነው ሰዓት እየረፈደ ነው ፍተሻ ፕሊዝ ያዘው ፍተሻ ፈትሸው ፈትሸው ይሄው እኮ መታወቂያ ያሳያችሁ ላይብረሪ ነሽ እሺ ቆይ ቆይ እሺ እሺ ለሌላ ጊዜ እንትን ጫማ ማች አድርግ እሺ ግሬ ነገር አንድ አንድ አይነት መሆን አለበት እሺ ቆንዲ እንዴ ጃኬት ጃኬት እንት ምን ዩኒፎርሙ ይታል ዩኒፎርሙ የታለ ጃኬት ነው ልክ ሹራቡ ይታል ሹራቡ ፊትሽም ማየት አለብኝ ይቅርታ ይቅርታ ይቻል ኖ ኖ ኖ ኖ በህግ ምንም ምንም ወያሰፋ ሌላ ኖ ኖ ኖ ኖ አይቻል ዩኒፎርም ሳይለበስ አይገባም ወይ ደውልና ዩኒት ሊደሩ መጥቶ ወይ የክፍለ አስተማሪ መጥቶ ያናገረ እሺ ዘልደም ነው አይቻልም መጥቶ ያናገረ መጥቶ ያናገረ ስለማይቻል ይቅርታ እሺ አትጨክ ነገር አሳናበትኮ ምንም አረጋጭ አንተ ወነት እንዳይድ ናጅ ና ና ና መሳቀይ ዛል እስተውጣ ቆይ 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 እንዴ መሳቀይ ይዘሃል ወይ አው ዛሬ ምን ይቆጠርከው ነገር ምንድን ነው አለውት እና እኛ ቁርስ አልበላንም እኮ ቆይ እሺ መታወቂያ መታወቂያ እኮ ፊትሽን ሊዋ ፊትሽን ሊዋ አረ በእናት ቁርስ ምን እንብላ በእናት እንዴት ነሽ የምሳቀ ያሸተትክ እንዴት ስለ ቁርስ ታወራለህ ለም ትንሳይ ና ና ትንሳይ ትንሳይ አሁን እንዴት ተሰማ ምን አረ እንዴት ተሰማው አሁን በሌላ ሀገር እኮ ቢሆንኩ ይከተከሰሳለ ታቃለህ አዎ ማጠፍ አይቻልም እሺ እንደዚህ አትጠፈው አንድ አትጠፈው ማጠፍ ስነ ስርዓት አይደለም መታወቂያ መታወቂያ አናግሮ አናግሮ ዝጭጋ ቁም ዝጭጋ ዝጭጋ አዎ ቁም አንድ ቁም እሺ ቁም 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 እዚ ጋር እዚ ጋር እሺ እሺ ቁጭ ብድግ ቁጭ ብድግ አራ ቁጭ ብድ አንዴ አራ አንዴ አትገባማ አረ ኖርማል ነገር አረ እባክህ ኖርማል አይደለም እንዴ ነው ኖርማል ምን የሁለተኛ ደረጃ ትምህርት ቤት ሆነ ይገባል አንተን የሚያክል ትልቅ ሰው እንዴት እንዴት መታወቂያ ያጥፋል መታወቂያ ብቻ አሳይ አሳይ መታወቂያ ካላሳየሽ ነው በረኛ ነገር ነው እሺ ቁጭ ብድግ ምንም ማረጋል አረ አረ ወይ ወይ አይኔና ሙኛ ደብተርና ተጠፋ እግሬን እሺ አንካሴ አንካሴ ያዞ አንዴ አንካሴ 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 ወይኔ በቃ እሺ ለሌላው ጊዜ ይወለ መታወቂያን ተኩሰና እሺ ግባ መታወቂያ ሳይለፍ እለፍ እንተንም ይመደብ ምግብ እየበላህ እሺ ምግብ እየበላህ ይሄ ፎቶ ላይ ወፍራም ነበር አሁን ከስታል ምንድን ነው ትምርቱ ነው ምግባት በላም አይበላለም ምን ፍቅር ያዘ
ምንድን እስኪ ነገረኝ። እሺ ለማንኛውም እየበላ እሺ ትንሽ ቶሎ ቶሎ የዜግነት ሊባል እኮ ነው እየፈጠናችሁ። ምን አይነት እርምጃ ነው እንዴ? እንደዚህ አይነት እርምጃ አለ እንዴ? ቶሎ በይ። ቦርሳሽስ? ደብተሩ እኮ ይጎዳብሻል። ምን አይነት ስታይል ነው? የዜግነት ባላችሁበት ግቡ ቶሎ በሉ ቶሎ አርፋችሁላ ቶሎ በሉ። ማርፈድ የስንፍና ምልክት ነው። እስኪ ቦርሶ ምሳቀ ይዛል ቁርስ በልታ እሺ፣ እየገባችሁ ተቀጣጣይና እንስሳ ይዞ መግባት አይቻልም። ስማ የእናቷን ፎቶ ነው ያዘችው። ተቀጣጣይ ነገር ናና ና ትንሴ የእናቷን ፎቶ ያዘችው። አረ እንዲ የእናትሽን ፎቶ የማይሆን የማይመስል ነገር ተው። ለዛሬ ስለምትመሳሰሉ ይሁን፣ ለሌላ ጊዜ አስተካክል። ሸሚዝ እስቲ ወንዶች ሸሚዛችሁ ውስጥ አርጉ። እንዴት ነው አማን? አረፍተሻለ እንዴ? ያዘው እንጂ ፈትሾ። መታወቂያ እያሳያችሁ ምን በዛችሁብኝ? ዛሬ በዛችሁብኝ፣ ተምታታብኝ። ምንድን ነው አንቺ አትሻገሪም እንዴ? ምንድን ነው እንደ እንዳካፋ የምትራመች? ነይ ተምታቱብኝ እኮ በዝተው። በእናትህ በጣም ብዙ ናቸው። አንተ ያው ሰዓት እየደረሰ ነው፣ ግቡ። በሩን ከመዝጋታችን በፊት ያው አፈትልካችሁ መግባት አለ። ልንዘጋው ነው። ሰዓት ረፍዷል። ልንዘጋው ነው። ሰዓት ረፍዷል። ዳይ። 3 ኢንች ነው የቀረው። እሺ፣ አንድ አቤት። ግፋ። እሺ፣ እንደዛ ነው የሚገባው። 2 ኢንች አይ፣ 2 ኢንች ሊዘግ ምን አገባኝ? ጎምለል ነው እያሉ ያሉ ታውቃለህ። ቶሎ ለእናንተ ብዬ ነው። ና። በቅ ቶሎ። እሺ ቶሎ በቅ ዝጋው። በቅ አራይ ዝጋው። በቅ ዝጋው። በቃ ቆይ አሁንም ዝጋው። ዝጋው። በቃ ዝጋው። መዝጋት ነው ያለብህ። ኧረ ግቡ እንዴ! ዝጋው። በቃን። ከዚህ በላይ በቃን እንዴ! አልኩም። በቃን እንዴ! እስካሁን ጠበቅን። ሶስት ሰዓት ነው የምትመጡት? አይቻልም። በር እስከሚዘጋ ነው እናንተ የምትለመኑት። ሹራ በቃ ዝጋው። በቃ ዝጋ። አንዴ በቃ አይቻል። በቃ ተመለስ። 3 ሰዓት ከ10 እንጂ በቃ አይቻል። ወደ ቤታስ ሶስት ሰዓት ከ10 እዛው ቤቷ አይውልም። አሁን አርፋጅ ነው። ትክክለኛ አርፋጅ ናቸው። ወደዚህ ነው የሚሆኑት። አንተ እሺ፣ ትክክለኛ አርፋጆች ኑ። እናንተ አርፋጅ ናችሁ። እዛ ጋ ተደርደሩ። እዛ ጋ አርፋጅ እዛ ጋ አርፋጅ አስገባ። አርፋጆች አዎ፣ ተቀታችሁ ትገባላችሁ። በጣም የሚገርም እኮ ነው። የሁሉ ተማሪ እኛ
ትምርት እኛ ለእናንተ እንደክማለን እዚህ ያርፈዳችሁ ትመጥ ዛጋ ተቀጣችሁ ትገባላችሁ አርፋችሁ አዎ ይሁን አይገርምሽም ምን ይባላል ወደ ቤት ና ትጎ ያን ነው ቁልፍ ብትላክ ካለ ቁልፍ አለክ በቃ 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 ወደ ቤት እሺ አርፋጆች እንዴት ናችሁ በጣም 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 አደ ይመስገን ትላላችሁ ነው እንዴ ምንድነው ጥጋብ ልቤን ፍጥ ስላደረገው ማርፈት ፈለኩኝ ነው አረ ምጥሩ አዎ አረ ማለው በቃ ጎማ መሆን አለበት ሁሉ ነገር አይ አይውላችሁ ለሌላ ጊዜ አስተካክሉ ሰዓት አስተካክሉ እንዴ አስተማሪዎቹ እኮ ለእናንተ ብለው ነው የሚመጡት ምን ማለት ነው ዘለፉና አንድ ቅጣት ይኖራቸዋል ወንዶች በዚህ ጋር ሴቶች በዚህ ጋር ተሰለፉ ተሰለፉ ምንም ማረጋ አይቻለም ተሰለፉ ተሰለፉ የማይቀምስ ሰው አይገባም ያልቀመሰ አይገባም አይሽ ይውላችሁ የውነት ከዚህ በኋላ አታረፍዱም አዎ ከዚህ በኋላ አታረፍዱም አዎ አጣማ ለዛሬ ግቡሽ ግቡ በቃ ቶሎ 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 በጣም በጣም ከባድ ነው አይ በጣም በጣም አይ ያው ሰዓት ስላረፈዱ መቀጣት አለባችሁ አይደል እንዴ አይመስልም ዘውተር ስማ ዱላ በእኛ ጊዜ ነበር አሁን የለም ቀርቷል እውነት በዱላ ሳይሆን በምክር በፍቅር እያስተማርከው እውነት ነው እንጂ ሁሉም ነገር በዱላ አይሆንም በእናትህ እውነት ነው እሱ እውነት አይሆንም ግን በጣም ይገርመ ነገር ይሄ ሁሉ ተማሪ ማርፈዱ አልገረመህም በጣም ሲ በጣም እንጂ ማለት ያው ለዛሬ ተምረዋል እንግዲህ ሌላ ጊዜ ያስተካክላል ይበርዳል አረ አዎ ፀሐይ ላይ ነው ነው እኔን ኮንትሮል ቻል ከልጆቹ ጋር እንዲያልኩ እንዲያልኩ ምናምን እኔ ፀሐይ ላይ ለጣብቅ አንተ ማፀሐይ ላይ ሙቅ አንተ ይው እንደ አታክልቶቹ ፎቶሲንቴሲስ ያስፈልጋል አንተ ፎቶሲንቴሲስ ነው የሚያስፈልገው ፀሐይ ምናምን ነው ያው እዚህ ያሉ ጠበቃዎች ማለት ነው ፀሐይ አይሉ ዝናብ አይሉ ብርድ አይሉ ማታ አይሉ ሌሊት አይሉ ሳይበግራቸው እንደዚህ ቀጥሎ ይቆሙ እን ግቢ በደንብ አድርገው ነው የሚጠብቁት አየህ ምንም ጥያቄ የለም እኛ እንኳን በእነዚህ ደቂቃዎች ይበርዳል ውይ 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 ጎራ እንዳጠማን እንደዚህ አይነት ጥበቃ ስራ ላይ ስትሆን እሺ እንዴት ነው ስራ እንዴት ነበር ወይ እንኳን መጣበስ ስራ እንዴት ነበር በጣም ጥሩ አደከባችሁ አይ ጥሩ ነው ጥሩ ነው ጥሩ ነው ምንም አይልም ምንም አይልም ግን ለናደንቅ የሚገባው ምን መሰለህ ጥበቃ ልጆቻችን እንዴት ነው ጥሩ ናቸው ጥሩ ናቸው ግን አንድ አንድ የሚያስቸግራል ዩኒፎርም ምናምን ሳይያረግ የሚገባ እነሱን አስለበስን አስለበስን ስለዚህ እንደ በረኛ ነው ሁሉ ያስቋጭ ማንንም እንዳልፈናም ቢ ማስክ ማይቻሉ ማስክ ማስወልቀ ማንነት ማንነት ሲያጭ በጣም እንዲሆን የሚፈልገው አዲስ አበባ ትብርት ቢሮ ሆነስ አዎ እና ትክክለኛ እንደ አዎ ምክንያቱም ማንነታችሁ መታየት ታውቃለህ እንዴ አቤ መጣ ሰላም ነው እንዴ ነው አቤ አለ ወለ እንዴ ነው ሰፊ እጥድ ግቢ ሰፊ ስራ ኦ ወደ ሳይበር ያይደ ሳይበር ያይደ እንደ ስሙ ሰፋ ያለ ረፍት ነው የሚፈልገው አዎ በጣም ጥሩ እና ምንድነው እያልኩኝ የነበረው ልጆቹ ማንነታቸው መታወቅ አለበት ስራቸው መጠበቅ አለበት ልጆቹ ማየት ብቻም አይደለም የትምህርት ቤቱን ዳር ድንበር መጠበቅ አለበት ጥበቃው ማለት ነውና ቀላል ስራ አይደለም እኔ እንደውም በጣም ማደንቀው ማለት ነው እነዚህ ጥበቃዎች ጧት አይሉ መሳሳት አይሉ ማታ አይሉ ለሊት አይሉ እያንዳንዱን ሺፍት ሃራሳት የዜግነት ግዴታችን እንደጠበቁ ነው የሚገኙትና በጣም በጣም የሚከበር ስራ ነው ቀላል ስራ አይደለም ወላጆችም ልጆቻቸው ወደዚህ ስፍራ ሲያመጡ በቃ ሐላፊነቱን ለእናንተ ሰጥቶ ነው ወደ ቤት የሚገቡት ያ ሐላፊነት መሸከም ማለት ብቻውን ስራ ነውና ቀላል ነገር አይደለም አይደል ትክክል በጣም ትልቅ ሐሳብ ነው እዚህ ከነሳው ስለዚህ በጣም እናመሰግናለን እንግዲህ ፈቅዳችሁልን እዚህ መተን ትንሽ ረፍት ስለሰጠን እናመሰግናለን እና ከብራቸዋለን የትንሽ ረፍት ፕሮግራማችን ዛሬ በኮከበ ጽባ ይሄንን ይመስል ነበር ቀሪው ድንበይ ቤስ ፕሮግራሞች ይከተላሉ እንወዳቸዋለን እና ከብራቸዋለን መልካም ቀን እኛም እናመሰግናለን እናመሰግናቸዋለን እንተዋወቃለን ወይ ልንባባል እንተዋወቃለን ወይ ሰዓታችን ላይ ያለን ግን ከይሎማዬ
ኪቲ ሄሎ አንማዬ እንዴት ነሽ? ልጄ ሰላም ነው እናቴ? ዋትስአፕ ዋትስአፕ ጉድ ጉድ ደህና ነሽ እንዴ? አለሁልሽ እማዬ ሰላም ነው? አቤት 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 አሜሪካ እኮ ነው ያለሁት። እንዴት ነው አሜሪካ? ይኸውልሽ አሁን በለተሰንበት እሑድን በኢቢኤስ እነዚህ ማን ናቸው? ባልና ሚስቶች የሚጠያየቁበት እንተዋወቃለን። አዎ እማዬ ቁጭ ብለን ቡናችን አቀራርበን ቤት ያክልልሻል። መቼም ቴሌቪዥኑ እዚያ አለ። ቴሌቪዥን ቤት ያክላል። በምንድን ነው የምታዩ? በምን መሰለሽ የምናየው? ራኩ ይባላል። ራኩ አይደለም ራኩ፣ ሮኩ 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 የሚባል ከቴሌቪዥን ጋር የሚሰኩት አለ። አንድ ነገር ትንሽዬ መሰኪያ ናት። ሮኩ ቲቪ ካላቸው በሱ ማየት ይቻላል። ሌላ አፕል ቲቪ ደግሞ ካላቸው እሱንም ተጠቅመው ማየት ይችላሉ። ይገርምሻል፣ ምን ነው በቴክኖሎጂ በጣም ደስ ይላል። ፋየር ደግሞ የሚባላለ ፋየር ቲቪ እሱን የሚወጭ ቀጥታ እሱ ካለ ቀጥታ ስትከፍች ኢትዮጵያ እንዳለች ቁጭ ብለች መ ይኸውልሽ ደወለች ሪያና። አንቺም እኔም ታዲያ አንድ ላይ ነው የምናየው። እንደ ከዚህ በኋላ እየተደዋወልን አንድ ላይ እናያለን። አንድ ላይ ከዚህ በኋላ ፕሮግራም እየተደዋወልን የምናየው ከዚህ በኋላ። ኧረ በጣም ደስ ይላል እማዬ። እድሜ ለቴክኖሎጂ ቀጥታ በነፃ በቴሌቪዥን እንዲፏ አብሎ እናያለን ልጄ። እንኳን ደስ ያላችሁ ኢቢኤስ በአዲስ ነገር፣ በተለይ በሰሜን አሜሪካ ለምትገኙ ኢትዮጵያውያን ከፕሌይ ስቶር እና ከአፕ ስቶር ኢቢኤስ ቲቪ ብለው መተግበሪያችንን በማውረድ በቀጥታ ያለ ገደብ የትም ሆነው በነጻ በአንድሮይድ እና በአይፎን አይኦኤስ ስልኮ ፕሮግራሞቻችንን ይከታተሉ። በዌብሳይታችን ኢቢኤስ ቲቪ ቲቪ ብለው ይጻፉና በስተቀኝ የሚያገኙትን ኢቢኤስ ላይቭ የሚለውን ይምረጡ። ከዚያም በቀጥታ ፕሮግራሞቻችንን መከታተል ይችላሉ። በተጨማሪም ስማርት ቴሌቪዥን ላላችሁ በአማዞን ፋየር ቲቪ፣ በሮኩ ቲቪ እና በአፕል ቲቪ በቀጥታ የምትወዷቸውን ፕሮግራሞቻችንን መከታተል እንደምትችሉ ስናበስር ታላቅ ደስታ ይሰማናል። ኢቢኤስ ቲቪ